ሰላምና ጤና ይብዛላችሁ የዩቲዩብ ቤተሰብ እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ ብቅ ያልኩት ቪዲዮ ሞባይሎቻችንን እንዴት አድርገን ከስርቆት እንታደጋለን ወይም ከሌቦች እንታደጋለን የሚለውን ቪዲዮ ነው ይዤላችሁ የመጣሁት። ምክንያቱም በጣም በውድ ዋጋ የገዛናቸውን ስልኮች በቀላሉ እንዳናጣ ያደርገናል ማለት ነው። በጣም ምርጥና ቀላል አጠቃቀም በጣም ቀላል የሆነ አፕ ነው። ስለዚህ ይሄንን አፕ በመጠቀም ስልኮቻችንን ከሌቦች እንታደግ እላለሁ። ስለዚህ ፕሊዝ ሰብስክራይብ አድርጉ፣ ኮሜንት። በመጀመሪያ ወደ ፕሌይ ስቶር እንገባለን። ፕሌይ ስቶር ላይ እንገባና ፕሌይ ስቶር ላይ ምን ብለን እንጽፋለን? አንቲ ቲፍ አላርም ብለን እንጽፋለን። ከዛ በኋላ እዚህ ውስጥ ይታያቸዋል እነዚህ አፖች ናቸው። ከነዚህ አፕ ውስጥ አሁን እኔ ከማያቸው አፖች ውስጥ በጣም ምርጡ አፕ እዚህ ጋር 4.7 እቺኛው አፕ ማለት ነው 4.7 ናት እንትኑ። ስለዚህ እሷን አፕ መርጫለሁ። አንቲ ቲፍ አላርም ዶንት ታች ፎን የሚለውን ማለት ነው። እሱን ኢንስቶል እያደረኩ ነው። ኦኬ በመጀመሪያ እሱን ኢንስቶል ካደረጋችሁ በኋላ ነው ሴቲንጉን የምታስተካክሉት። ስለዚህ ኦፕን የሚለው ክሊክ ታደርጋላችሁ። እዚህ ጋር ምን እንደሚለው what is the name of your favorite child friend የሚለው ማለት የልጅነት ጓደኛ ምርጡ በጣም የምትወደው የልጅነት ጓደኛ ስም ማን ነው? ይሄ ማለት ዝም ብሎ የሚጠይቅ እንትን ነው። እናንተ የምትፈልጉትን መጻፍ ትችላላችሁ። ለምሳሌ እኔ አበበ ብዬ ጽፋለሁ። አበበ ብዬ ጽፋለሁ። ፒን አስገቡ ብላችኋል። ፒን ማለት ምንድነው? እናንተ አላርም ካረጋችሁ በኋላ አላርም የሚታረጉበት አላርም ካረጋችሁ በኋላ ለምሳሌ ሌባ ቢያነሳ ያንን ፒን ሳታስገቡ በፍጹም ጩኸቱን አያቆምም ማለት ድምጹን ይጮሃል። በቃ አላርም ይጮሃል ማለት ነው። ስለዚህ ያ ፒን ነው። ስለዚህ ያንን ፒን ታስገባላችሁ። እኔ አስገብቻለሁ። እዚህ ጋር ራሱን ትደግማላችሁ። ከዛ በኋላ ምን ትላላችሁ? አክቲቬት ትላላችሁ ማለት ነው። ስለዚህ ምን አለ? ፓስወርድ ሴት ሰክሰስፉሊ ብሏል ማለት ነው። ከዚህ እዚህ ጋር ታች ያለው አለ ለምሳሌ ሞር ሎክ ኦፕሽንስ የምናለ ለምሳሌ ፓተርን በመጠቀም ትችላላችሁ። ታም ብሎክም ማድረግ ትችላላችሁ። እኔ ካለኝ ጊዜ አንፃር እቺ ምቻከላ ያለችው ብቻ ላሳያችሁ። ስለዚህ አክቲቬት እዚህ ጋር ፓስወርድ ሴት ሰክሰስፉሊ ብሏል። አሁን ቀጥታ ወዴት ነው የምንሄደው? ወደ አፑ እንሄዳለን ማለት ነው። ወደ አፑ እንመለሳለን። ወደ ቻናል አፕ እንመጣለን። አፑ እዚህ ጋር ነው ያለው። እሱን እንከፍታለን ማለት ነው። ተመልከቱ እዚህ ጋር ሶስት አማራጮችን ታገኙታላችሁ። ሶስት አማራጮች አሉ። ከሶስቱም አንዱ ምንድነው የሚለው ፕሮክሲሚቲ ሴንሰር የሚለው፣ ሁለተኛ ሞሽን ሴንሰር፣ ሶስተኛ ቻርጂንግ ሴንሰር የሚለው። ስለዚህ አሁን ምንድነው የምናደርገው? እነዚህ በሶስቱም ሴት ማድረግ እንችላለን። አሁን ለምሳሌ ፕሮክሲሚቲ ሴንሰር የሚለው ምንድነው? በቦርሳችን ውስጥ ወይም በኪሳችን ውስጥ ይዘን ስንሄድ ነው ይሄን ሴት የምናደርገው። ሞሽን ሴንሰር የምንለው የሆነ ቦታ ቁጭ ብለን ለምሳሌ ሻይ ቡና እያለን ምን እያለን ጠረጴዛ ላይ አስቀምጠን እሱን አላርም አድርገን አስቀምጠን ብንሄድ ወይም ማለት አጠገባችን ላይ ቁጭ ብለን ምን ያንን አንድ ሰው ሲያነሳ ይጮሃል ማለት ነው አላርሙ። ሶስተኛ ቻርጂንግ ሴንሰር ነው። ቻርጂንግ ሴንሰር ምንድነው የሚያደርገው? ቻርጅ ላይ ሰክተን እሱን አላርም ኦን አድርገን አክቲቬት አድርገን ስንሄድ የሆነ ሰው መጥቶ ያን ቻርጅ ሲነቅ ወዲያው አላርሙ መጮህ ይጀምራል ማለት ነው። ስለዚህ እንደዚህ እያደረግን ስልኮቻችንን መታደግ እንችላለን ማለት ነው በቀላሉ። ስለዚህ እያንዳንዱን አንድ ባንድ አሳያችኋለሁ። ለምሳሌ የመጀመሪያው ስለዚህ ፕሮክሲሚቲ ሴንሰር የሚለው እዚህ ጋር ፕሮክሲሚቲ ሴንሰር የሚለው ላይ ክሊክ አደርጋለሁ። ስለዚህ እሱን አክቲቬት አድርጌ ኪስ ውስጥ እያደረኩ ነው። ኪስ ውስጥ አድርጌያለሁ። ስለዚህ ሌላ ሰው እንዲያነሳ ከኪሴ እንዲያወጣ አደርገዋለሁ። ኦኬ ይሄንን ድምጽ እየሰማችሁ ያላችሁት ምን ሲሆን ነው? ስልኬ ከኪሴ ውስጥ ሌላ ሰው ስልኬን ሲያወጣ ነው። ምን ሲያደርግ ነው? ፕሮክሲሚቲ ሴንሰር የሚለውን አክቲቬት አድርጌ ኪሴ ውስጥ አስቀምጬ ማለት ነው። ሁለተኛ ሞሽን ሴንሰር ነው። እሱን አክቲቬት አድርጌ በቀላሉ አክቲቬት ካረኩኝ በኋላ ምንድነው የሚያደርገው? ይሄውን ጠረጴዛ ላይ አስቀምጫለሁ።
ኦኬ ስለዚህ ከዚህ ቦታ አንድ ሰው ካን ሲያንቀሳቅስ ምን ያደርጋል አላርሙ ወዲያው ይጮሃል ማለት ነው ሶስተኛው ቻርጂንግ ሴንሰር የሚለው እሱን ነክተን እሱን አክቲቬት እናደርጋለን አክቲቬት ለማድረግ መጀመሪያ ምንድነው እዚ ኮኔክት ቱ ቻርጀር ነው የሚለው ቻርጀር ካልተሰካ አክቲቬት ማድረግ አንችልም ስለዚህ እሱን አክቲቬት ለማድረግ ቻርጀር እንሰካለን ቻርጀር ሰክተን ኦኬ አክቲቬት እናደርጋለን ኦኬ አክቲቬት አድርገዋለሁ ቻርጀር ሰክቼ ይሄን ቻርጅ ከጨረሰ በኋላ ግን ባይደ ዲአክቲቬት አድርጋችሁ ማለት ትችላላችሁ ግን አክቲቬት አድርገዋለሁ እኔ አሁን ቻርጀር ሲነቅል ድምጽ ያሰማል ማለት ነው ምክንያቱም ሌላ ቦታ አስቀምጣችሁ እናንተ ቁጭ ብላችሁ አጠገብ ላይ ቁጭ ብላችሁ የሆነ ካይናችሁ የሚሰወር ቦታ አድርጋችሁ ይሄን አላርም አድርጋችሁ ስራ መስራት ይችላልላችሁ ማለት ነው ስለዚህ የኛውን ቻርጀር እንደዚህ ስለዚህ የምትሰሙትን ድምጽ እያሰማ ያለው ቻርጀር ስነቅል ነው ማለት ነው ስለዚህ ይሄንን አፕ በመጠቀም ስልኮቻችሁን ከሌቦች መታደግ ትችላላችሁ ስለዚህ ይሄ አፕ ይጠቅማችኋል ብዬ አስባለሁ ስለዚህ ተጠቀሙበት ግን ሰብስክራይብ ሳታደርጉ እንዳታርፉ ጠይቃችኋለሁ ስለአዳመጣችሁ ነው